የነ አብይ አህመድ ስሞ የመንከስ የፖለቲካ ስትራቴጂ ና አዲስ አበባ መጠቅለል የዛሬ ወቅታዊ ጉዳችን ነው ሰሞኑን በአዲስ አበባ ከኦሮሚያ ክልል ባንዲራ ስቀሉ የክልሉን ጥላች ያወለድ መዝሙር ዘምሩ በሚል በተለያዩ ትምህርት ቤቶች ሲደረጉ የነበሩ ህከቶች ሽብሮችና ጥቃቶችን ተከትሎ በርካታ መምህራን ዛሬም ከስራ እየተባረሩ ከስር የተፈቱት እየተሳደዱና አንዳንዶችም ዛሬም ድረስ የታሰሩ ሲሆን ተደብድበው ከታሰሩ ተማሪዎች መካከል ዛሬም ያልተፈቱ የሚገኝ ቢሆንም ጠቅላይ ሚኒስትሩ በተገኙበት የአዲስ አበባ ከተማ አስተዳደር አፈጻጸም ግምገማ እንደተደረገ እየተገለጸ ነው ጠቅላይ ሚኒስትር አብይ አህመድ አዲስ አበባ ከተማ አስተዳደርን አመራሮች አግኝተው የከተማውን የ2014 ዓመት በጀት ና የ2015 ሩብ ዓመት አፈጻጸም ገምግመዋል ከተወሰነ ወራት በፊት ጠቅላይ ሚኒስትሩ የአዲስ አበባ ከተማ መስተዳድር አመራሮችን ሰብስበው እንደነበርና በስብሰባው ለቀጣይ መቶ ቀናት እቅድ ተግባራዊ የሚደረጉ ጉዳዮችን አቅጣጫ ማስቀመጣቸውና በጊዜው ህዝቡ የሚያነሳቸውን አንዳንድ ቅጥያጡ ሙስናዎችና ማናን ለብኝነቶችን ጠቀስቀስ ማድረጋቸው ጠቅላይ ሚኒስትሩ የሰጡት አመራር በከተማው ላይ ለውጥ ያመጣል ተብሎ ታስበው እንደነበር ይታወሳል ጠቅላይ ሚኒስትሩ በድጋሚ ዛሬ በጽህፈት ቤታቸው የመስተዳድሩን አመራሮች አግኝተው የከተማ 2014 በጀት አመትና የ2015 ሩብ ዓመት አ ማፈጻጸም መገምገማቸውን በመጨረሻ በከተማ የተጀምሩ መልካም የልማት ስራዎች እንዲስፋፉ ችግሮችም እንዲስ ተካክሎ አቅጣጫ ሰጥተዋል የሚል ስሞ መንከስ ስትራቴጂያቸውና አብይ አህመድን ከከተማው አስተዳደሩ ነጥሎ እንደ ፌዴራል መንግስት መሪ ለከተማውና ለከተማ ህዝብ ተቆርቋሪ አድርጎ ለማቅረብ የተሞከረበትን መንግስታዊ ዜና መሰረት አድርጎ ነገሩን በአግባቡ መቃኘት ይገባል አብይ አህመድ የተፍነከነኩበትም አንገት የደፉበትም የአሜሪካው ጉዞ መሰረት አድርገው አገኘን ያሉትን ዲፕሎማሲያዊ ጥቅምና ድል የስምምነቱን ታላቅነት የሰላም ሐዋርያ መሆናቸውን ለመስበክ የቋመጡ ያደረጉበት እንደ ልብ የሚናገሩበት የፓርላማው ስብሰባ ለጊዜው እንዲዘገይ መደረጉን የሚጠቅሱ ወገኖች አዲስ አበባ ላይ ሰሞኑን እየተጋጋለ የመጣው ህዝባዊ ቁጣና በተማሪዎችና መምህራን የተነሳው ተቃውሞን መሰረት በማድረግ የከተማ አስተዳደሩ አዲስ አበባን ለኦሮሚያ ለመጠቅለል መንገድ ጠራጊና መቻች በመሆን በተረኝነት ገዢው የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች የሚያሽከረክሩት የአዲስ አበባ ከተማ አስተዳደር ለአዲስ አበባ ህዝብ ጥቅምና ፍላጎት የቆማ መሆኑን በአደባባይ በተጋለጠበት ማግስት የጠቅላይ ሚኒስትሩ ስሞ መንከስ ስትራቴጂ አካል የሆነውና የከተማ አስተዳደሩን በመሰብሰብ የለመዱትን ዲስኩር ለማድረግ ማሰባቸው አብይን ከኦሮሚያ ክልል ባለስልጣናት የተለየ ፍላጎትና ቅድ እንዳለው አድርገው ለማቅረብ ለሚፈልጉ ወገኖች የለቱ በጎ ዜና ሆነው ሊያስቡት ቢችሉም እውነታው ከዚህ ተቃራኒ መሆኑን ደጋግሞ መግለጽና ማሳየትም በሰሞኑ ህዝባዊ ቁጣ ጠቅላይ ሚኒስትሩ እንደለመዱት መደበቅ ወይም ባለፉት ጊዜያት እንዳደረጉት ንጹሐን በተጨፈጨፉ ማግስት ሽክ እያሉ የጓሯ ትክልት የሚያስጎበኙበት ጅምር ህንጻ የሚመርቁበት ወይም በአለ ሲመታቸውን ነጭ በነጭ ለብሰው ፏ ብትን እያሉ የሚያከብሩበትን አጀንዳ ለማስቀየር የሚያደርጓቸውን እንቅስቃሴዎች ለማካሄድ ጊዜውና ሁኔታው የፈቀደላቸው አይመስልም ቁርጥረኝ እነዚህ ጉዳይ የጦዘው አንደኛ የምክር ቤት መጠየቅ የለበትም ህግ አውጣ ደቡ አፍሪካ ህግ አለ ኬንያ ህግ አለ ማንም ሰው እኔም ሞንቅ ማንም ሰው ካላግባብ የህዝቦች ውክልና መጣ ስለሌለበት ህጉ ይሄ ነው እምነትን ጾታን ብሔርን ታሳቢ አድርገህ በዚህ ሬሾር መቅጠር ያለብ ብላችሁ ህግ አውጡ ቋሚ ሆነ እሱ ነው ማንም ማንም መቅሰስ የለበትም በህግ አግባብ መስራት አለበት ከኬንያ ከደቡብ አፍሪካ ልምድሰዱ ሁለተኛው ችግር ትግራይና ኦሮሞን እኩል አድርጎ ማየት አለ በህዝብ ውስጥ የተጠራቀመውና ትረኝነታቸውና ዘረኝነታቸው ያንገሸከሸው የከተማ ነዋሪ አሁንስ በቃችው የሚለው ቁጣ ውስጥ ውስጡን እየጋመ ሲሆን በተማሪዎችና መምህራን የተጀምረው ተቃውሞ ተጠናክሮ ሊቀጥል የሚችልበት የከተማ ውስጥ ከዚህ በላይ መሸከም እንደማይችል ግልጹን እየተናገረ በተለያዩ አቅጣጫዎች የሚያደርጋቸውን ጉምጉምታዎች ወደ ተደራጀ ህዝባዊ እንቅስቃሴ መምራት ይገባል የሚሉ አስተያየቶች እየተሰጡ ባለበት ጠቅላይ ሚኒስትሩና ጓዶቻቸው የደረሰባቸውን ድንጋጤ በጊዜያዊ ስልት ለመ ሻገር ማቀዳቸውን የዛሬው ጠቅላይ ሚኒስትሩ የአዲስ አበባ ባለስልጣናትን በህዝብ ቅሬታ ማግስት ጠርቶ መሰብሰብ ከዚህ ቀደም የነበረውን ሁኔታና ጠቅላይ ሚኒስትሩ ያን ሁሉ ፉከራና ንግግር ካደረጉ በኋላ ለከተማው ህዝብ ጠብ ያለ ነገር እንደሌለ በተቃራኒ የእነሱን ነጻይቱን ኦሮሚያ ለማዋለድ የጀመሩትን ሩጫ የመሰላቸውን ደፍጥጠውና ጨፍጭፈው ለመሄድ የሚያደርጉትን ሙከራ ከማካሄድ እንዳልገደባቸው በግልጽ እየታየ ይገኛል ስሞ መንከስ የሚችሉበት አብይ ዛሬም ኦሮሞ ጠል የምትል ካርድ በፓርላማ መሳደባቸውን ረስተው የአዲስ አበባ አስተዳደርን መገምገማቸውን እየነገሩን ሲሆን ነገሩ የሁሉም ጠቅላይ ሚኒስትር መሆን ያቃታቸው የቃላት ድላላውም ህዝቡ የታከተውና ዛሬ አብይ ብሎ ከመጥራት ህዝቡ ተለሳል ሰው ከኋላ የሚወጉ በአፋቸው የሚደሉትን በሚጠራበት የማይጨበጥ ዋሾ መሆናቸውን ለመንገድ ቅቤው ካላቸው የቆየ ሲሆን ቅቤዋቢ በፖለቲካ መተጣጠፍ በአፋቸው እየደለሉ የልባቸውን ለመስራት ዛሬም ቆርጦ መነሳታቸውን ያሳያል አገር መምራት አቅቷቸው እያተራመሱ ኢትዮጵያን ሁለት ቦታ ከፍሎ ነጻይቱን ኦሮሚያ ለማዋለድ እሳቸውና ጓዶቻቸው የሚያደርጉት ዘረኛ እርምጃ ማነት ተኮር ጭፍጨፋና መቆሚያ ጣጥቃት አገርና ህዝብ እያሸበሩ ዓላማቸውን ለማሳካት እየተንፈላሰሱ የሚኖሩበት ቀን እየመሸበት መምጣቱን የሚያሳዩ ምልክቶች ብቅ ማለት ሲጀምሩ መደናገጣቸውና የህዝብን ቁጣ ለመጥለፍና ለማርገብ የሚያደርጉት እንቅስቃሴ አካል መሆኑን ሰሞኑን በተለያዩ ቦታዎች የጠሯቸው የካድሬና የተለያዩ የትምህርት ኃላፊዎች ስብሰባ ላይ ተስተዋሉት ህዝባዊ ቁጣዎችና ቅሬታዎች ድንጋጤ ቢፈጥርባቸው ላይገርም ይችላል አዲስ አበባን የመጠቅለል እቅዳቸው አልጋ ባልጋ ልናል ህዝቡ ተኝቷል ማንም ቀና ካለን እንጨፈጭፋለን የሚለው እብሪታቸው በራሱ መንግስት መዋቅር ውስጥ ጭምር ከቅሬታ አልፎ መነቃነቅ እየፈጠረ መምጣቱን እንደ ትላንቱ ኢህአዲግ ህወት እንደሚጋልበው ኦህዲድ በተራው ለጊዜው ዓላማውን ለማሳካትና ገዥነታችንን ለማጠናከር ፈጠር ነው ያለው ብልጽግና ኦህዲድ ኦነግ ሀይል እየመራው ገደል እየገባ መሆኑን የውስጥ ጉምጉምታው በግልጽ ማሳያ ነው ህዝቡ ብልግና እያለ የሚጠራው የስም ብልጽግና ከውስጡ መንቃቃት የጀመረ ሲሆን ስንጥቃለ በነፈሰበት ማስቲሽ የተጣበቀው ከባዴን እስከ ትላንቱ ደህዴን ከአጋር እስከ ዋና እስከ ተባሉት የእነዚህ ሰዎች ትረኝነት ማን አለብኝነት ሄዶ ሄዶ ገደል እንደሚከታቸው አንዳንዶች መረዳታቸውን የሚያሳዩ አስተያየቶች አልፎ አልፎ ብቅ ማለት ጀምረዋል ጣልቃ ገብነቱ ኦሮሚያ የሚባለውን ክልል በተለይም ወለጋን የአማራ ቄራ ያደረጉ ዜጎች የጥቃት ላማ ሆነው ከሚጨፈጭፉት የተረፈውን እያፈናቀሉ የዩኒቨርሲቲ ተማሪዎችን ጨምሮ ለሁለተኛ ጊዜ ታግተ ተገናኝተው እንደ በርካታ ሰላማዊ ሰዎች የደረሱበት ያልታወቀ ዜጎች ጉዳይ ህዝቡ ቢያንገሸገሸውና ቢመራው ይህንን ስልታቸውን ለመቀየር ጠቅላይ ሚኒስትሩ ነጠል ብለው አጥቂ ሆነው ለመጫወት የለመዱትን ስሞ የመንከስ ስትራቴጂ የሙጥኝ ቢሉ ጊዜው ላያስገርም ይችላል እኛ ድሮ ትግራይ ላይ ቁጥር በዛ ያል ነው ስድስት ፐርሰንት መሆን ሲገባቸው ሰባት ስምንት አስሮ ናቸው ብለን ነው እና አሁን ኦሮሞንም ስድስት ፐርሰንት አድርጎ የሚያስብ እንደዛ አይደለም ሮሞ 35 ፕላስ ኦር ማይነስ ፐርሰንት ነው በኢኮኖሚ ኮንትሪቢሽኑ በሴኩሪቲ በማንኛውም ኮንትሪቢሽኑ እሱ ነው ያንን ድርሻውን አብይ ጠቅላይ ሚኒስተር ስለሆነ ይነፍገው አይችልም ይቀራል የአብይ ጠቅላይ ሚኒስተርነት እንጂ መብቱን መንፈቅ አይችልም አብይ መብቱ ነው በኦሮሚያ ክልል የታገቱት ለህፃናቱ ያልተመለሰ በኦነክሽን የስም የሚንቀሳቀስና የኦሮሚያ ልዩ ኃይልን ጨምሮ አመራሩ የሚደግፈው እንቅስቃሴና ማንነት ተኮር ጥቃትን ያየ የታገቱት የዩኒቨርሲቲ ተማሪዎች የ2012 ዓ ም ከሶስት አመት የታገቱት ብቻ ሳይሆን በቅርቡ የታገቱትንም ጨምሮ እየታገቱ የሚወሰዱ ዜጎች መጨረሻቸው ምን ሊሆን እንደሚችል ማሰብ በራሱ ይዘገናል ህጋዊ ጠቅላይ ሚኒስትር የሚመራት አገር ና ጠቅላይ ሚኒስትሩም የብዙሀን ጠቅላይ ሚኒስትር መሆን ያቃታቸው የያዙት ስልጣን የሰፋባቸውና ብዙሀኑን ህዝብ ለማገልገል ፍላጎት እንደሌላቸው በንጹሀን ደም እሳቸውና ጓዶቻቸው እየቆመሩ የሚቃዥላትን ነጻይቱን ኦሮሚያ በንጹሀን ደምና ጭፍጨፋ እየደፈጠጡ ተግባራዊ ለማ ማድረግ የሚያደርጉት እንቅስቃሴ በብዙሃኑ ዘንድ ቢያንስ በተለያዩ መንገዶች መረዳት መጀመሩን የሚያሳዩ ምልክቶች እየተስተዋሉ ነው አንዳንዶች በተለይም ስርአቱ በዚህ ደረጃ አገር መምራት ባቃተውና በንጹሀን ላይ የሚደረገውን ጭፍጨፋ አዲስ አበባን ለመጠቅለልና ዜጎችን ለማዋረድና ሁለተኛ ዜጋ አድርጎ በመጤነት ፈርጆ የሚያደርገውን እንቅስቃሴ እያየ እንዴት ህዝቡ ዝም ይላል በማለት ህዝብ ላይ ይፈርዳሉ ለመብቱ መቆም ጥቃት የሚያንገበግበው ነፃነቱን ተነጥቆ ተዋርዶ በገዛ አገሩ መጤ የተባለው ዜግነቱ በስም የቀረው ህዝብ እንዴት በሌሎች አገሮች የአንድ ሰው ነፍስ እንኳን ዋጋ ተሰጥቶት ህዝባዊ ቁጣ በሚቀሰቀስበት ሁኔታ በ 21 አንደኛው ክፍለ ዘመን የሁሉ ጭፍጨፋ እየታየ ንጹሐን መግቢያ እያጡ በገዛ አገራቸው እየተሰደዱና ይህንኑ በፖለቲካ ስትራቴጂነት የሚቆምሩ ባለስልጣናትን እንዴት እንደ መንግሥትና ህጋዊ አመራር ተቀብሎ ቁጫ ላይ የሚሉት ጥያቄዎች ለህዝቡ ሳይሆን ህዝቡን መርተን ለውጥ እናመጣለን ለሚሉት ወቀሳውም ጥያቄውም ሊቀርብ ይገባል የሚሉ አስተያየቶችም ሲስተናገዱ ቆይተዋል ከህዝቡ ይልቅ ተዋራጁን ተሳዳጁን የነሱ የቁማር ፖለቲካ አጋፋሪውን ለስልጣንና ለጥቅም ራሱን ጭሰኛ ያደረገውን ተዋራጅ ሊሂቅ ፖለቲካ ገባኝ የመብት ጉዳይ አውቃለሁ የሚለውን መውቀስ ከተኛበት ድባቴ መቀስቀስ እንጂ ህዝብማ መሪ ይፈልጋል የታመቀ ቁጣውን ወደ ህዝባዊ የተጠናከረ እንቅስቃሴ የሚያደርስ ትግል አካል ለማድረግ ሀላፊነት የሚወስዱ ከመግለጫ ጋጋታ ያለፈ ተግባራዊ እርምጃን የሙጥኛሉ የፖለቲካ ድርጅቶች እና አመራሮች የሲቪክ ማህበራት መሪዎችና በተለያየ ደረጃ ህዝቡን እንወክላለን የሚል ወገኖች በተለያዩ አደረጃጀቶች ያሉ ሁሉ ተናበው የህዝቡን ጥያቄ አንስተው የመምራት ኃላፊነት ያለባቸው ሊወቀሱ ይገባል እንጂ ህዝቡ በጅምላ መውቀስ ተገቢ እንዳልሆነም እየተገለጸ ነው ዛሬ ህጋዊና ህገ ወጥነትን እያጣቀሱ ከቤተ መንግስት እስከ ወለጋ ጫካ የሚያደርጉት ማነት ተኮር ጥቃት አልበቃ ብሏቸው አዲስ አበባን እያሸበሩ ለመጠቅለል የሚያደርጉት እንቅስቃሴ ህዝባዊ ቁጣ ሲያስነሳ መግቢያ ቢጠፋቸውና በተለያዩ ስልቶች ይችን ወቅት ለመሻገርና ህዝቡን መልሶ ለማስተኛትና ለመርገጥ የሚችሉበትን እንቅስቃሴ ለማድረግ የሚያደርጉትን ሩጫ መክታት የተጠናከረ ህዝባዊ ተቃውሞ የሚደረግበትን ሁኔታ መፍጠር እንደነሱ ንጹሀንን ለመጨፍጨፍ ሳይሆን ንጹሀን ጨፍጫፊዎችን ለመታገል ሁለገብ ትግል የሚያስፈልግበት ሴቶችና ህፃናትን የሚጨፈጭፉ ፈሬዎችን ግንባር ለግንባር መታገል እንደሚያስፈልግ በቁጭት የሚናገሩ ወገኖች አሉ የተበጣጠሰ ቅሬታና የተበጣጠሰ ትግል ለዋናው ህዝባዊ እንቅስቃሴ ሰዓት እንጂ ብቻን ውጤት እንደማያመጣ በ208 ዓ ም ከሐምሌ አምስት ቀን በፊት ጎንደር ላይ የሕዋትን አፈና ወግድ ያሉት አፋኞችም በነፍጥ የተጋፈጡት ልካቸውን ያሳያቸው የነ ኮነሬል ደመቀ ስልት ዛሬም ተግባራዊ ሊደረግ እንደሚገባና ለህዝባዊ እንቅስቃሴው ተጨማሪ ጉልበትና ሙቀት እንደሰጠውና ለውጤቱ ትልቅ አስተዋጽኦ እንደነበረው በማስታወስ የዛሬውም የተበጣጠሰ እንቅስቃሴ በሁለገብ ትግል ሊታገዝ እንደሚገባና በተደራጀ መንገድ እርስ በርስ ተናቦ ሊሄድ እንደሚገባ ተደጋግሞ የተጠቀሰ ነው ከየት መጣ ያላችሁ እንደሆነ ገና ለውጥ ሳይመጣ ኦሮምኛ አዲስ አበባ ውስጥ ኦሮሞ ልጆች መማር አልቻሉም ተብሎ አራት አምስት ትምህርት ቤት አካባቢ ኦሮሚያ መንግስት ፋይናንስ ታልቆ ተሰርቶ ኦሮምኛ ቋንቋ ሚማሩ በሺዎች የሚቆጠሩ ልጆች አሉ የሚማሩበት ልክ ማሪፍ መዘመር ተለኝነት ነው እኔ ባህዳርን ቢዘመር በሻሻም ቢዘመር ትግረኛ አማርኛ ችግር የለብኝም እኔ አማርኛ በመናገር ትግረኛ በመናገር ተጠቃሚ ተጎጃ አደለሁ ግን በዛ ደረጃ ጥላቻ ጥሩ አደለም የተለያዩ የአማራ ከተሞች ይደረጉ የነበሩ ህዝባዊ እንቅስቃሴዎችን በ208 ዓ ም ተጋግለው በቀጠሉበት ወቅት በሌላ በኩል ህወሀት በጠመንጃ ኃይል አፈናውን ለማጠናከር ና አንዴ በቅማንት ታጣቂ ስም ህዝቡን እርስ በርስ ለማጫረስ ሁሉን ይጠብቃል የተባለው መከላከያ ሰራዊት 24ተኛ ክፍለ ጦር በህዝብ ላይ እስከ መተኮስ ንጹሐንን እስከ መጨፍጨፍ ና የፖለቲካ ግብ ለማስፈጸም በግልጽ የተንቀሳቀሰበትን ወንጀል በአጋዚ ስም የሚደረጉ እንቅስቃሴዎች በፌዴራል ጸጥታ ተቋማት ፌዴራል ን ጨምሮ የሚደረጉ ሩጫዎችን በሁለገብ ትግል በነፍጥ ጭምር ፋኖ የገታበትና ያዳከመበት ለአጠቃላይ ህዝባዊ እንቅስቃሴው ትልቅ አስተዋጽኦ ማድረጉ የትላንት ትዝታ ሲሆን ዛሬ ፋኖን እየጎተቱ እያሰሩ የእነሱን የፖለቲካ ቁማርና ከህዋት ጋር ያደረጉትን ስምምነት ተግባራዊ ለማድረግ የሚያደርጉትንም እንቅስቃሴ ቆሞ መመልከት የትም እንደማያደርስ ይልቁኑ የትላንቱ ህዝባዊ ትግልና ሁለገብ እርምጃ የግድ የሚልበት ወቅት መድረሱንም ታዛቢዎች ይጠቅሳሉ ትላንት ለህዝባዊ እንቅስቃሴው ጉልበት የሆነው ሁለገብ ትግልና እንቅስቃሴ በሀገር ውስጥና በውጭ ያሉ መተባበሮችና አብሮ መቆሞች ምልክታቸው ዛሬ እየታየ ሲሆን በተለይም በቅርቡ የጠቅላይ ሚኒስትሩን የዋሽንግተን ዲሲ የአሜሪካ አፍሪካ ጉባኤን ተከትሎ የተነሱት ተቃውሞችና እንቅስቃሴዎች በተጠናከረ መንገድ በሁሉም አካባቢዎች በደጋፊነት በውጭ ሀገር የሚካሄድበት በሀገር ውስጥ በዋናነት ሌላውን ሳይጠብቅ የፖለቲካ ፖለቲካ ፓርቲዎች የሚጠሩትን ተቃውሞ ከመግለጫ ወጥተው የሚያካሄዱትን የትግ የትግል እንቅስቃሴ ሳያስብ በራሱ መሪዎች በተደራጀ መንገድ ትግሉን ማቀጣጠልና ለሁሉም ህዝብ የሚጠቅም አገራዊ አጀንዳዎችን በጋራ በመቅረጽ በመናበብ ትላንት የአማራው ፋኖ ሰላማ የነበረው የትላንቱ ቄሮና የጉራጌ ወጣቶች የዘርማ እንቅስቃሴን ጨምሮ በመላው አገሪቱና በገዢው በዋቴ በላይነት በሚመራው ኢህአዲግ ውስጥ ሁሉ የተፈጠሩት መፈራቀቆችና ትግሎች የህዝባዊ ቁጣውና የተደራጀው ትግል ውጤቶች መሆናቸውን መለስ ብሎ በማሰብ ዛሬ ወይም እየተፈረከረከ ያለውን በኦሮሞ ብልጽግና የበላይነት የሚመራው ገዢ ብልጽግና ፓርቲ የህዝቡን ጥያቄና ቅሬታ ጭምር የሚቀበልበትና ውስጡ በተደራጀ መንገድ የሚደረግ ህዝባዊ ትግል ካለ እንደ ትላንቱ አጋዥ የሚሆንበት እድል ሰፊ መሆኑን የሚያሳዩ ምልክቶችን በፍጥነት ተግባራዊ በማድረግ በአግባቡ መምራትና መጠቀም እንደሚገባም እየተገለጸ ይገኛል ትላንት የነበረው ህዝባዊ እንቅስቃሴ በበጎ መንገድ እንደሚታየ ሁሉ ለውጡን የጠለፉ ወገኖች ስልጣን በ ያዙ ማግስት ለውጥ የተባለው ነውጥ የሆነበት እርምጃን ታሳቢ በማድረግ በትግሉ ውስጥ የራሱን አስተዋጽኦ በማድረግ ግንባር ቀደሚና የነበረው የአማራ ህዝብ ለውጥ መጣ ከተባለ በኋላ መሪዎቹን ከማስበላት አልፎ ህዝቡ ተራ በተራ እስከ መጨፍጨፍ የደረሰበትን ሁኔታ በማሰብ ትግሉ እንዳይጠለፍ የትግሉ መሪዎች ጠንክረው የህዝብ ድጋፍ እንዲኖራቸውና ከህዝብ አላማና ፍላጎት ሲያፈነግጡ ተገቢው እርምት ተወስዶ ትግሉን እስከ መጨረሻ ድረስ ለአፈጮሌዎች ላለመስጠት የሚደረገው እንቅስቃሴም ህዝባዊ ትግል እንዲጀመር ብቻ ሳይሆን ተጀምሮ እንዲጨረስና ትግሉ ከዚህ ቀደም በተደጋጋሚ በኢትዮጵያ እንደታዩት ህዝባዊ ቁጣዎችና ትግሎች ውጤታቸው የሚቀለበስበት ሁኔታ እንዳይኖር ከወዲሁ ሊታሰብበት እንደሚገባም እየተገለጸ ነው ዛሬ እነ አዳነች አበቤ በአዲስ አበባ ላይ የተነሳ። ሁኔታውን ህዝባዊ ቁጣ አማራና ኦሮሞን ለማጋጨት ያለም ወገኖች በማለት ያለ አንዳች ሀፍረት የሚናገሩበትና ትላንት ኦሮማራ በሚል ሰረገላ ስልጣን ላይ ከወጡ በኋላ ከትላንቱ በአዴን ከህዋት ባርነት ተላቆ ለህዝብ አንዳፍታ ጥቅም የቆመበትና ይህንኑ ተከትሎ ወደ አደባባይ የወጡ መሪዎች አንድ ባንድ ተለቅመው ግማሹ ተገሎ ሌላው ተባሮ ብቻቸውን የቀሩበት ኦህዲድ በተራው ኦሮሞ ብልጽግና በሚል የሚያሽከረክረውን ብልጽግና እየጋለበ ገዢዎችነን በ ሚል ሁሉን ለመጠቅለል የሚያደርጉትን ሩጫ ለሚታዘብ ህዝብ በህዝብ ስም ለመነገድ ኦሮሞ ጠል የሚለውን ከጠቅላይ ሚኒስትሩ የፓርላማ ንግግር ጀምሮ አጀንዳ አድርገው በሃይማኖት ስም እስከሚቆምሩ ካድሬዎቻቸው እያራገቡ ባለበት በዚህ ወቅት ሌሎችን ህዝብ ለህዝብ ለማጫረስ ለመክሰስ መሞከራቸው በእርግጥም ይህ ስሞ የመንከስ እስትራቴጂያቸው የአብይ አህመድና ሽመልስ አብዲሳ ብቻ ሳይሆን የጠቅላላ የፓርቲውና ባለጊዜዎቹ ስትራቴጂ አካል መሆኑን በግልጽ እየታየ ይገኛል ቲም ለማ ከሚባለው የኦሮሞ ትግል መሪዎች አሸንፈናል ኦሮሞ ዛሬ በአገሩ አንገቱን አይደፋም የሚሉት አብይ አህመድና ጓዶቻቸው ከለማ መገርሳ በስተቀር ከዚህ ቡድን ውስጥ አንድም ያልተቀነሰ ሲሆን ዛሬ ዋናውን ስልጣን የተቆጣጠሩ ሲሆን አብሯቸው የታገሉና ለስልጣን ያበቋቸው ገዱ አንዳርጋቸውን ጨምሮ ከትላንቱ በአዴን ውስጥ የተገደለው ተገሎ በህይወት የተረፈው ከፓርቲ ተባሮና ተሳዶ ራሱን ተሳዳጅና አዋራጅ ደረጃ አድርሶ በዝምታ የተቀመጠበትን ትይንት የተረሳ የመሰላቸውና ዛሬም በአማራና ኦሮሞ ህዝብ ስም ለመነገድና ህዝብን ከህዝብ እያጋጩ ስልጣን ላይ ለመቆየት የሚያደርጉትን ቁማር ህዝቡ እንደ ተረዳቸው የገባቸው እንዳልመሰለ የሰሞኑ እንቅስቃሴው ግልጽ ምስክር ነው ኢኮኖሚያን ለአዲስ አበባ ኋላ መጣህን ብለን እየጨውንበት ቆሻሻ ሲደፋበት እያየን እየተቀበል ኦሮምኛ ስንሰማ እንደዛ የሚጎረብጠን ከሆነ እንዴት በጓራ መኖር ይቻላል መቻቻል ማለት እኮ እሱ ነው አላሁ አክበር ሲባል ኦርቶዶክስ እንዳይሰማ ክርስቲያን እንዳይሰማ ማለት አይቻልም ይሰማና ይታገሳል ምክንያቱም አብሮ መኖር አለባቸው ክርስትናውም ደግሞ ሲቀድስ እስላም መስማት አይከለከልም ስፒከሩ ውጭ ነው ያለው ገና የሳውን ህጋ ወጣም ኢትዮጵያ ውስጥ ይሰማል ግን አብሮ ለመኖር ይችለዋል መንገድ አለ እዚህ አልገልፀውም ጀማሪ ሃይማኖተኞች ደግሞ አሉ ገና እምነት ሲቀበሉ ሰዎች ሁሉ ነገር ሁሉ ነገር ጌታ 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 እንደሚሆነው ማለት ነው ወደ ዘኛዎቹ ሁላችሁም ጋር ያለ ችግሩ ግን እኛ ጋር ይበዛል ልክ የተቀላቀል ሰሞን ሃሌሉያ እና ጌታ በጣም ነው ይበዛው እና ኦሮሞም ላለፉት አመታት ሰከንደሪ ስትዝን ነኝ እኔ ኢትዮጵያ ሀገር አይደለም ብሎ ስለሚያስብ አሁን ሲፈታ አከም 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 በዝቷል ግን አከም ይበዛው ኦሮሞ ጋር ብቻ አይደለም ኦሮሞ ነኝ ብሎ ማያውቀው ሰው ሁሉ በአክስቴ፣ ባጎቴ በአያቴ በወንድሜ በምናምኔ እያለ አከም አከም ይላል የህዝቡ ቁጣ ሲጋጋል አማራን በስልት እየጨፈጨፉ አማራን ካልጠፋ ስልጣናችን አይረጋም ብለው ኦሮሚያን በአማራ ደም እያጠቡ ከቤንሻንጉል እስከ አጣዬ አማራ ህይወት የእንስሳ ሀይል እንኳን ዋጋ እንዳልተሰጠው በግልጽ እየታየ ባለበት ዛሬ የሚጋልቧቸው የባአዴን ፈረሶችን ይዘው ሁለቱን ህዝቦች በማጋጨት ስልጣን እናገኛለን ያሉ የፈጠሩት ግርግር አድርገው የህዝቡን ቁጣ ለመጥለፍና ለማለዘብ ለማሸማቀቅ የሚያደርጉት ሙከራ የትም እንደማያደርሳቸው በተግባር ማሳየት ይገባል አብይ አመድ የንጹሐን ጭፍጨፋ ሰቅጠጥ እንደማይላቸው በተደጋጋሚ የታየ ሲሆን የዛሬው አዲስ አበባ አስተዳደርን ሰብስበው የከተማው የልማት ስራዎች እንዲስፋፉ ችግሮችም እንዲስተካከሉ አቅጣጫ ሰጥተዋል የሚለው አጀንዳ ለመስጠትና ጠቅላይ ሚኒስትሩን ነጥለው ለማሞካሸት የእሳቸውን ሰብእና ለመገንባት እሳቸውን ከነሽ መልስ አብዲሳ ስትራቴጂ የተነጠሉ አድርጎ ለመቀባባት ሙከራ ለሚያደርጉ ታልማ የተለቀቀች ነጠላ ዜማ ስቶን በዚህ ወቅት ስሞ ነካሽነታቸውን ግሞ ማስታወስ የግድ እንደሚልም ጠቀስ ለማድረግ እንወዳለን የአብይን ማንነት በርካብና መንበር በሚል በጻፉት መጽሐፍ ቁልጭ ብሎ የወጣ ሲሆን ተከታታይ ድርጊቶቻቸው ከዚህ አኳያ ለሚመዝን ሺዎች ተጨፍጭፈው ችግኝ ከመትከል ስንዴ ወደ ውጭ ከመላክ ወደ ኋላልም ማለታቸው ላይገርመው እንደሚችል የኔን ስልጣን ማሰብ ከ8 ሺ በላይ ንጹዋን ያስጨፈጭፋል ያሉበትን ሂደት በማስታወስ ሄስሞ የመንከስ ስትራቴጂያቸው ለጥቂት ጊዜ ካልሆነ በስተቀር ዛሬ በብዙ የንጹሃኑ ህዝብ በግልጽ መታወቁንና በትረኝነት የያዙትን ስልጣን ለማስቀጠል በንጹሃን ህይወት እየቆመሩ ለመቀጠል ያላቸውን ፍላጎት በስብሰባ ግርግር አጀንዳ ጠልፎ የህዝቡን ጥያቄ ለማዳፈን የሚያደርጉት እንቅስቃሴ የትም እንደማያደርስ የሚናገሩ ወገኖች አሉ ዛሬም አብይን ከጠያቂነት ለማውጣት የእሳቸውን ሰውነት ለመገንባት እሳቸውና ጓዶቻቸው አዘው አዲስ አበባን የኦሮሚያ ባንዲራ መሰቀልና የጥላቻ ትርክታቸው የተካተተበትን መዝሙር ለማዘመር እሳቸው ሳያውቁ የተካሄደ ለማስመሰል የሚደረገው ሙከራ ራስን ለማቄል የወደዱ ወይም የጠቅላይ ሚኒስትሩ ደጋፊ ሆነው የግል ጥቅማቸውን ማሳደድ የሚፈልጉ አለያም የሰውየውን ማንነት ካለፉት ተግባሮቻቸው ያልተረዱ የውሃዎች መሆናቸውን በግልጽ መረዳት የሚቻል ሲሆን አብዛኛው ህዝብ ግን ጠቅላይ ሚኒስትሩና ጓዶቻቸው የሚሄዱበትን መንገድ በአግባቡ የተረዳና ባለፉት አመታት በንጹሐን ህይወት እየቆመሩ ስልጣናቸውን ለማጠናከርና በተረኝነት እየዘረፉ ነግሰው ለመኖር ያላቸውን ፍላጎት ሌላውን ጨፍልቆና ረግጦ ለመሄድ ርኅራሄና ሞራል እንደሌላቸው በተግባር የተረጋገጠበትን እርምጃ በማስታወስ ለዛሬም ሆነ ለነገ ይሄ ስሞ የመንከስ ስትራቴጂያቸው ለብዙሃኑ ህዝብ እንደማይጠፋው የከዚህ ቀደም ተግባራቸውና ከትራን ተግባራቸው የሚቀዳው የነገ ነጻይቱን ኦሮሚያ ለማዋለድ አገር ከፍለው አገር ለመፍጠር የሚያደርጉትን እንቅስቃሴ የተረዱ ወገኖች በሙሉ በአግባቡ ሊታገሉ እንደሚገባም አስተያየቶች እየቀረቡ ነው ጠቅላይ ሚኒስትሩ በእርግጥ ህዝቡን የማስታወስ ችሎታ የለውም የኢትዮጵያ ህዝብ ሚሞሪው አነስተኛ ነው ብለው በድፍረት ይናገሩ እንጂ ህዝቡ ትላንት ከኢንጂነር ስመኛው እስከነ ዶክተር አንባቸው ከባህር ዳር እስከ አዲስ አበባ የተደረጉትን ፖለቲካዊ ግድያዎች ታዝቦ አብይ የነካው አይበረክትም እስከ ማለት የደረሰበት ሂደት የዘነጉት ትረኞች ዛሬም ስመው እየነከሱ ህዝብን ገለው ጨፍ ልቀውና አሰድደው በገዛ አገሩት መጤና ተሳዳጅ ብለው እነሱ ፈቃጅና ከልካይ ሆነው ለመቀጠል ያላቸውን ፍላጎት ተግባራዊ ለማድረግ የተለያየ ሚና ተቀብለው አንዱ ህዝብ አስቆጪ ሌላው ለህዝብ ተቆርቋሪ መስለው በአፋቸው ለመደለል የሚያደርጉት ሩጫ ከጋራ ተግባራቸው በአግባቡ ሊጤን እንደሚገባም ጥቀስ ማድረግ ይገባል የሰሞኑ መቅለስለስና የሰሞኑ ጥጋብ ባለፉት አመታት ሲያደርጉት የነበረው ልክ ያጣ ጥጋብና ተረኝነት ያስመረረው ህዝብ ቆጣት ሲጀምር መቅለስለስ የትላንቱ ስትራቴጂያቸው አስብቶ የማረድ አላማቸው ተግባራዊነት ለማድረግና ጊዜ ወስደው ትንፋሽ ለመሳብ ስልት ለመቀየር ወይም እንደባብ ክፉና ዘረኛ የፖለቲካ ቆዳቸውን ገፈው ያው እባብነቱ ያው ጨፍጫፊነቱ እንዲቀጥል በአዲስ ቆዳ በአዲስ ጉልበት አዲስ አባል ለመጠቅለልና ከኦሮሚያ አማራን እየጨፈጨፉ ለማፈናቀል መድረሻ ለማሳጣት አማራን አንገት ካስደፋል ሌላውን ቅጠን መግዛት አያቅተንም የሚለው ስትራቴጂያቸውን ተግባራዊ ለማድረግ የታለመ መሆኑን በአግባቡ መረዳት የታለመ መሆኑን ለመናገር ዛሬ ከመሬት እየተነሱ ነብይነን የሚሉ አጭበርባሪዎችን መሆን እንደማይጠይቅ ያለፉት አመታት የህዝቡ መከራና የንጹሐን ጭፍጨፋ ለዚህ ጉልህ ማሳያ ይመስላል ለኦሮሞ ህዝብ የማይጠቅም አብይ ለአማራ የማይጠቅምም ለወላይታ የማይጠቅምም ለጉራጌ የማይጠቅምም ለማንም አይጠቅምም ውሸት ነው ለራሱ የሚጠቅም ራሱን የሚያከብር ከሌሎች ጋር በኩልነት ለመኖር የሚያስብ የኢትዮጵያ ህዝቦች ወንድማማች ናቸው በጋራ ማደግ አለባቸው የሚል አብይ ነው ሌላው ብሄር የሚፈልገው እንጂ ማንነቱን የካደ አብይ ለእኔ ጠቅመኛ ብሎ የሚያስብ ሌላ ብሄር ያለ አይመስለኝ ካለም ስተት ነው ብረትን መቀጥቀጥ እንደጋለ ነው እንዲሉ የተሟሟቀው ህዝባዊ ቁጣን በመግለጫ የተገደቡ ፖለቲከኞችን በመጠበቅ ወደ ተደራጀ ተቃውሞና መሪ ወዳለው ለውጥ አውቆ ህዝባዊ ቁጣው የተቀናጨ ትግልና ተከታታይነት ለዚህ ዋጋ የሚከፍሉ የራሱ መሪዎች እንዲኖረው ህዝባዊ ድጋፍ እንዲጠናከርና ወደ ለየለት ህዝባዊ እምቢተኝነትና በአግባቡ የሚመራና በአፈጮሌዎች የማይጠለፍ ለውጥ ተግባራዊ ለማድረግ የኢትዮጵያ ህዝብ ቆርጦ መነሳት ያለበት ጊዜ አሁን መሆኑን እነዚህ ሰዎች ባለፉት አራት አመታት ከተሰጣቸው እድል ተጨማሪ ጊዜ ቢያገኙ ተጨማሪ ጥፋት ተጨማሪ ውድመት በማድረስ የሚቃዥላትን ነጻይቱን ኦሮሚያ ሌሎችን ጨፍጭፈውና አሳደው በገዛ ሀገራቸው ተዋራጅና መጤ ያድርገው ፍላጎታቸውን ለማሳካት ወደ ኋላ እንደማይሉ አውቆ ስሞ የመንከስ ስትራቴጂያቸውን ወግዱ ማለት እንደሚገባ ተደጋግሞ እየተገለጸ ነው ከህወሀት ጋር የተስማማና ሰራዊቱን ጨምሮ የአማራና የአፋር ህዝብ ሞተው ወድመው ተራቁተው በህዝብ ላይ የደረሰው መከራና ችግር የሚያሳስበው ከወደሙት ጤና ጣቢያዎች ከፈራረሱትና በዋት ከተዘረፉት ባዷቸውን ከቀሩት ትምህርት ቤቶችና ሆስፒታሎች በላይ የነገዋ ነጻይቱ ኦሮሚያ የጠጣችውን ደም ጠጥታ እነሱን ምንም ሳይነካቸው የሚንፈላሰሱበት ታላላቅ ፕሮጀክቶችን አዲስ አበባ ላይ ከመገንባት ሳይገደቡ የአገርን ሀብት ለአንድ ከተማ ብቻ እያፈሰሱ ከሀገር ሀብት እኩል የመጋራት መብት ያለው ህዝብ በችግርና በመከራ እየማቀቀ ወላድናት ሆስፒታል የምትሄድበት መንገድ ጠፍቶ የተራቆቱ ጤና ጣቢያዎች የሚያደርሳት አምቡላንስ ባለመኖሩ በሀገር ሀብትና ንብረት የሚጫወቱ የጫካ ቤተ መንግስት እንገነባለን ምን ታመጣላችሁ በ49 ቢሊዮን ዶላር ብቻ ሳይሆን በ5 እና 6 ቢሊዮን ዶላር እንገነባለን በማለት የደነፉት አብይ አመድን ከነ አዳነች አበቤ የፖለቲካ ስትራቴጂ ነጥሎ ለማየትና የሳቸውን የፖለቲካ ተክለ ሰውነት ለመገንባት የሚደረግ ሩጫ አደረባዮችን ያሳፍር ካልሆነ በስተቀር ህዝቡን ሊያታልል እንደማይችል ሰሞኑን በተለያዩ መንገዶች የሚነሱት ተቃውሞችና ቅሬታዎች ለዚህ ጉልህ ማሳያ ናቸው አብይና ጓዶቻቸውን አዝሎ መሄድ ማንቆለ ጳጳስ ለወደደ መብቱ ሲሆን ጨፍጫፊነታቸውን በንጹሐን ደም እየቆመሩ ስልጣናቸውን ለማጠናከርና ጸረ ህዝብ እርምጃቸውን ዘር አጥፊነታቸውን ማስታወስ የትላንት የህዋት ደጋፊዎችም በተመሳሳይ በህዝብ ስም እየቆመሩ እነሱ ዘላለም እንዲነግሱ የሚፈልጉ አደርባዮች እንደነበሯቸው በማስታወስ ህዝቡ ጥያቄዎችን በተደራጀ መንገድ ከማቅረብ የጀምረውን ተቃውሞ በማጠናከር ውጤት ሳያመጣ አንገቱን መልሶ እንዳይደፋ ስልታቸውን መረዳት እንደሚገባውም ተደጋግሞ እየተጠቀሰ ይገኛል የሰሞኑ አዲስ አበባን የመጠቅለል ስትራቴጂ የአብንይና ጓዶቹ ያዳነችና ሽመልስ የነጀዋርና ጮለታ የጋራ መሆኑን መረዳት ይህን ተገንዝ ተገንዝቦ የእንስሳ እንኳን ያህል መንፈራገጥ የመታረጃ ቢሏው ሲሳል መታገል ፈርገጥ ፈርገጥ የማይል ድንዙ ዜጋ ሆኖ መቀጠል ከነገ ውርደትና ውድቀት እንደማያድንም መረዳት እንደሚገባ ተደጋግሞ ሲገለጽ ቆይቷል ትግሉ ለውጥ እስከሚያመጣ በተለያዩ ምክንያቶች እየተቀጣጠለ ሁሉም አጀንዳውን ሁሉም ጥያቄውን እየያዘ በዚህም በዚያ መነሳት የተረኞችን ግፍ ማብቃት የጋራ ሀገራዊ ህልውና ተከባብሮ የሚጸናበት ዜግነት ትርጉም ያለው ዋጋ የሚያገኝበት የሰው መብት የሚ የሚከበርበት ዜጎች በማነታቸው የማይገደሉበት ዘላቂ መፍትሄ ለማምጣት የሰሞኑ እንቅስቃሴ በጎ ጅማሬ መሆኑን በማወቅ ተከታታይ ህዝባዊ እንቅስቃሴዎችን ማደራጀትና መምራት እውነተኛ የፖለቲካ ድርጅቶች የሲቪክ ማህበራት በተለያየ አደረጃጀት የህዝቡ የራሱ ኃላፊነት ጭምር መሆኑን መረዳት ከሌሎች ጠባቂነት መውጣትና ለውጥ በተአምር እንደማይመጣውቆ ለመብቱና ነጻነቱ መታገል በጋራ መቆም እንደሚገባ ተደጋግሞ የተገለጸ ሲሆን የአብይና ጓዶቻቸውን ነክሶ የመሳም ስትራቴጂ ለጊዜ ወደ ጎን በማድረግ የአዲስ አበባ ዛሬ የጀመሩትን የመጠቅለል እንቅስቃሴ በተለያዩ ስልቶች አጠናክረው እንደሚቀጥሉ ማወቅ ማነት ተኮር ጥቃቱ መልክና ሁኔታውን እየቀየረ ባለፉት አራት ዓመታት ሲደረግ እንደነበረው እንደሚቀጥል መረዳትና ይህንን ለማስቆም በጋራ መቆም አገሬን ወዳለው የህዝቤ ህልውና ያሳስበኛል የነጻነት ዋጋ ይገባኛል ሰውነት ትርጉም ይሰጠኛል የሚል ሁሉ የጋራ ኃላፊነት መሆኑን ማስታወስም ይገባል እናንተስ የአብይ አመድና ጓዶቻቸውን ነክሶ የመሳም ስትራቴጂን እንዴት ታዩታላችሁ የበኩላችሁን አስተያየት ስጡበት ስታደምጡ ለቆያቸው የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻልስ የዩቱብ ቻናላችን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብረነታችሁ እንድትገልጽ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን አሁን ግን በሀገር ተመጣ ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደም መገንዘብ ጥሩ አይፈቀድም እኛ እየመራን እኛ በህይወት እያለን የኢትዮጵያ መፍረስ አንፈቅድም ለማንም ቢሆን ማንም ሰው ከኢትዮጵያ በታች ነው ይህን አክብሮ መሄድ አስፈላጊ ይሆናል